ሀይ ሀይ፣ ሰላም ጤና ይስጥልኝ ውድ የቲጂ ሀበሻ ቻናል ቤተሰቦች፣ ዛሬ ቀላልና ጠቃሚ የሆነ ለፊታችን የሚሆን የሙዝ ማስክ እንዴት አድርጌ እንደምጠቀም ለእናንተም ሼር ለማድረግ ነው ይዤ የመጣሁት። ይህ ማስክ የሚጠቅመን ንጹህና ጥርት ያለ የፊት ቆዳ እንዲኖረን ይረዳናል። እንዲሁም ያለ እድሜና እድሜን ተከትሎ የሚመጣ የፊት ቆዳ መሸብሸብ እንዳይኖር ይረዳናል ማለት ነው። ጓደኞቼ እዚህ ጋር አንድ ሙዝና አንድ እንቁላል አዘጋጅቻለሁ። የምጠቀመው ግማሽ ሙዝ ነው። ሙዝ ልጣጩን አንጥለውም እንደዚህ ላዩ ላይ ያለውን ነጩን ፓርት በደንብ ፈቅፍቀን እናወጣውና እንጠቀመዋለን ማለት ነው ለፊታችን። የሙዝ ልጣጭ በውስጡ ለቆዳችን እጅግ ጠቃሚ የሆኑ ቪታሚኖችን የያዘ ሲሆን ሁሌ ከበላን በኋላ ፊታችን ላይ ብናሸው እንኳን ጥሩ የሆነ የፊት ቆዳ እንዲኖረን ይረዳናል እና ሁሌ ከተመገበን በኋላ ባንጥለው ጥሩ ነው። ለቆዳችን እጅግ ጠቃሚ የሆኑ ቪታሚኖች በውስጡ ስላለው እንቁላሉን ቢጫውን ክፍል ነው የምፈልገው። በደንብ አድርጌ አድቅቄ እፈጨዋለሁ እንደዚህ። ከዚህ በመቀጠል በንጹህ ፊት ላይ በደንብ አድርገን እስከ አንገታችን እንቀበዋለን ማለት ነው። ተቀብተን እስከ ግማሽ ሰዓት እስከሚደርቅልን ጠብቀን እንታጠበዋለን። ይህ ማስክ በሳምንት ሁለቴ ብንጠቀመው እጅግ በጣም ያማረ የፊት ቆዳ እንዲኖረን እንዲሁም ውጥር ያለ ቆዳ እንዲኖረን ይረዳናል። ጓደኞቼ የዛሬውን ቪዲዮ በዚህ አበቃውኝ። በቀጣይ ቪዲዮ እስከምንገናኝ ከወደዳችሁት ላይክ እንዲሁም ሰብስክራይብ፣ ለጓደኞቻችሁም ሼር ማድረግ አትርሱ። ባይ ባይ። ሰላም ሁኑ።